ሰለሞን ኃይለ ኢየሱስ ነኝ አብራችሁን ቆዩ በቅድሚያ የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የመንግስታት ግንኙነት ስርዓት ለመወሰን በወጣው አዋጅ ቁጥር 1231/2013 መሰረት የተቋቋመው የፌደራልና የክልል መንግስታት የህግ አስፈጻሚዎች የግንኙነት መድረክ የፌደራል ጠቅላይ ሚኒስትር አብይ አህመድ በተገኙበት በባህር ዳር ከተማ የመከረ ይገኛል። መድረኩ በፌደራል ጠቅላይ ሚኒስትር አብይ አህመድ የሚመራ ሲሆን የፌደራል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ጨምሮ የሁሉም ክልሎች ርዕሳነ መስተዳድሮች የሁለቱ ከተማ አስተዳደሮች ከንቲባዎች የፌደራልና የክልል የበላይ አመራሮች ተገኝተውበታል። የግንኙነት መድረኩ በወቅታዊ ሁኔታ ላይ በዝርዝር ተወያይቶ የተለያዩ ውሳኔዎችን ያስተላልፋል ተብሎ እንደሚጠበቅ ዘጋቢያችን ራሄል ፍሬው ከስፍራ ያደረሰችን ዘገባ ያመለክታል። በአፋር ክልል ሲዲኤ በተባለ ግብረሰናይ ድርጅት በጦርነት ሳቢያ በጭፍራ ወረዳ ተጠልለው ለሚገኙና ከቤት ንብረታቸው ለተፈናቀሉ ወገኖች 1 ሚሊዮን ብር የሚገመት የምግብ ድጋፍ ተደረገላቸው። የሲዲኤ ግብረሰናይ ድርጅት ዋና ዳይሬክተር አቶ ጀማል መሐመድ ድጋፉን ባሰከቡበት ወቅት እንደገለጹት ድርጅቱ በክልሉ የተለያዩ ዘርፈ ብዙ የልማት ስራዎች እየሰራ እንደሚገኝ አስታውሰው በተጓዳኝ በተለያዩ ጊዜ በጎ አድራጎት ተግባራት እያከናወነ እንደሚገኝም ተናግረዋል። በጦርነቱ ምክንያት የተፈናቀሉ ወገኖቻችን ከአፋር ወገኖቻችን ለመርዳት ነው። ድርጅታችን የተለያዩ ስራዎች በአፋር ውስጥ ይሰራል። ከዚህ በፊት አንድ ትልቅ ትምህርት ቤት ገንብቷል በሳይታ ላይ። አሁን ደግሞ በጦርነቱ የተፈናቀሉ ወገኖቻችን ለመርዳት ነው። በዛሬው ዕለት እንደምታዩት ይዘን የመጣ ነው የበቆሎ ዱቄት እና 3 ሊትር ዘይት ለእያንዳንዱ ፋሚሊ የሚሆን በእኛ ፕሮግራም ለ3500 ግለሰቦች የሚሆን እርዳታ ነው ዛሬ ይዘን የመጣ ነው። የጭፍራ ወረዳ አርብቶ አደር እርሻና ተፈጥሮ ሀብት ልማት ጽህፈት ቤት ኃላፊ ወግሪስ ሀባን ድጋፉን ለተፈናቃዮች በተረከቡበት ወቅት እንደገለጹት ሲዲኤ የተባለው ግብረሰናይ ድርጅት ከቤት ንብረታቸው ለተፈናቀሉ የማህበረሰብ ክፍሎች ያደረገው ድጋፍ አበረታች ስለመሆኑ ገልጸዋል። ዛሬ በሲዲ የተደረገው ድጋፍ ለ3500 ቤተሰብ ሲሆን ከ1 ሚሊዮን ብር በላይ የሚሆን ዱቄትና ዘይት ድጋፍ አድርገዋል። ከዚህ በፊትም የተለያዩ ተቋማት በተለያዩ ጊዜ ድጋፍ እያደረጉ ይገኛሉ። ላደረጉት ድጋፍም በተፈናቃይ ማህበረሰብ ስም ምስጋና አቀርባለሁ። ድጋፉ የተበረከተላቸው የማህበረሰብ ክፍሎች በበኩላቸው ምስጋናቸውን አቀርበዋል። የተደረገልን ድጋፍ ሙሉ በሙሉ በቂ ነው ባይባልም ዱቄትና ዘይት ድጋፍ አድርገውልናል እና መሰግናለን። ግብር መክፈል ሀገርን የመውደድ ራስን የማክበር ነጻነትን የመሻት የሚገባን ወስዶ የማይገባን በመስጠት ቀና ብሎ ሳይሸማቀቁ የመሄድ ፍላጎት ድርብርብ መሻት ውጤት ነው። ግብርን በአግባቡና በተገቢው መንገድ መክፈል ትንሹ አገራዊ መስዋዕትነት የዜግነት ክብር መገለጫና ለትውልድ አሻራ ማስቀመጫ የባለቤትነት እድል እንጂ የግብር ከፋይ ማህበረሰቡን መቅጫና መቅረጫ ህግ አለመሆኑን መገንዘብ ያስፈልጋል። ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘውን አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ነው። ጉዳዮቻችንም ይቀጥላሉ። የህወሓት የሽብር ቡድን ተልእኮውን ተቀብለው በአፋር ክልል ወረራ ላይ የተሳተፉና የተማረኩ አባላት ተገቢው አያያዝ እየተደረገላቸው ስለመሆኑ ለኢትዮጵያ ቴሌቪዥን ተናገሩ። የአፋር ህዝብ ሀብት ለማውደምና ለመዝረፍ የመጡት እነኚህ ምርኮኞቹ የሚገባቸው ሰብአዊ ድጋፍ እያገኙ ስለመሆኑ የክልሉ መንግስትና ህዝብ አስታውቀዋል። አቤል ሙልጌታ ዝርዝሩን ልኮልናል። አሸባሪው ህወሓት ለዘረፋና ለወረራ የሚያሰማራው ኃይል በመከላከያ ሰራዊቱና በአፋር ልዩ ኃይል በተለያዩ ግንባሮች ከፍተኛ ጉዳት እየደረሰበት ይገኛል። በአፋር ክልል የሽብር ቡድኑ ለወረራ የሚያሰማራቸው አባላቱን በመማረክና የተጎዱትንም በማከም ለምርኮኞች ተገቢውን እንክብካቤ በዱብቲ ሆስፒታል እንዲያገኙም እየተደረገ መሆኑን ተመልክተናል። ጭፍራ አካባቢ ነው ተመትቼ ወደኩት። ከዛ ቀጥታ አገኙን አነሱን።
ወደ አፋር ፖሊስ ኮሚሽን አመተው እዛው ካሳረፉን በኋላ በጣም በከፍተኛ ሁኔታ የተጎዳን ሰዎች ነበርን። ሶስት ሰዎች ወደ ዱቲ ጀነራል ሆስፒታል አመተው በአግባቡ ህክምና እንድናገኝ አድርገውናል ማለት ነው። አሁንም ህክምና ያገኘን ያለነው የተመተውት ሐምሌ 29 ነው። ከዛ ተመትቼ ያው አፋሮች ያዙኝ ያው አክሙ ያው እዚህ ጋር ደርሰውኛል ማለት ነው። ስቶክስት ወደ ጫካ ገበን ከዛ በጥዋቱ እጅን ሰጠን አራት ነበር ሰባት አንዱ ዘቀረ። እነዚህ ምርኮኞች በሆስፒታሉ ከሚያገኙት የህክምና አገልግሎት በተጨማሪ አስፈላጊ የሆነ መሰረታዊ ፍላጎታቸውም ተሟልቶላቸዋል። ቁርስ ይመጣል፣ ምሳ ይመጣል፣ እራት ይመጣል፣ ሁሉ ነው የሚመጣው። በደንብ ነው የምንከባከቡት። እንደምንፈልጋቸው ነገሮችም እዚህ አሉ። የአፋር ልዩ ኃይል ፖሊሶች ውሃን ብንፈልግ ምናምን ምናምን በጥሩ ስነ ምግባር ሞርኮኞች ናቸው ጠላቶች ናቸው ብለው ሳያስቡ ፖሊሶቹ እየተንከባከቡንና ጥሩ እያደረጉልን ያሉት። አሸባሪው ህዋት በመርኮኞች ላይ የሚያደርሰው ግፍ ከፍተኛ ቢሆንም የሽብር ቡድኑን ተልኮ ይዘው የተማረኩት እነዚያ አባሎቹ ግን ተገቢው የሆነ አያያዝም ተደርጎላቸዋል። ያልጠበቁትም ሰባዊነት ከመከላከያውና ከልዩ ኃይሉ አግኝተዋል። የአፋር ህዝብ ከበደል ነው ይልቅ በጎነትን ማሳይቶናል ይላሉ። እኔ በጣም ማመስግረው የአፋር ህዝብ ነው። አጠቃላይ ግን አንድ ማመስግነው ሰው አለ። እዛ ተመትቼ ወድቄ ያው ሞትን ስጠብቅ አይዞህ ያለኝ ልጅ በጣም አመሰግናለሁ። የአፋር ህዝብ ደግሞ ትግራይ ህዝብ ጋር ከመጀመሪያ እስካሁን ድረስ የተሳሰረ ህዝብ ነው። የአፋር ህዝብ ጨዋ ነው። አስከፍተው የሚያስከፋ ህዝብ አይደለም። ለኛ ያደረገው ነገር ማለት ባወራውም ሊያንስ ይችላል ምስጋናው ማለት ነው። የራሴ ልብስ ደም ነበርና የፈሰሰ ደም ኮማንዶ የእናንተ ኮማንዶ ፖሊስ ጣቢያ እሱ ነው የገዛልኝ። የህዋት የሽብር ቡድን አሁንም በተለያዩ አካባቢዎች ትንኮሳን እያደረገም ይገኛል። ለኢቲቪ አቤል ሙሉጌታ ሰመራ። የገቢዎች ሚኒስቴር ከ2011 ጀምሮ ግብራቸውን በታማኝነት ለሚከፍሉ ግብር ከፋዮች ምስጋናና እውቅና እየሰጠ ስለመሆኑ አስታውቋል። እውቅና የሚሰጠውም ታማኝ ግብር ከፋዮችን ለማበረታታትና ህገወጥነትን እግረ መንገድ ወደ ህጋዊ መንገድ ለማምጣት በማለም ነው ተብሏል። በ2011 160 ታማኝ ግብር ከፋዮች ምስጋናና እውቅና የሰጠ ሲሆን በ2012 ደግሞ ለ200 ታማኝ ግብር ከፋዮች ምስጋና ሰጥቷል። ዘንድሮም 300 የ2013 ታማኝ ግብር ከፋዮች ጠቅላይ ሚኒስትር አብይ አህመድ በተገኙበት ምስጋናና እውቅና ተሰጥቷቸዋል። በእውቅናና ምስጋና ስነስርዓቱ ላይ የተገኙ ጠቅላይ ሚኒስትር አብይ አህመድ በታማኝነት ግብርን ከመክፈልም ባለፈ ህገወጦችን መዋጋት እንደሚገባም አሳስበዋል። እነኚህ ታማኝ ግብር ከፋዮች ታዲያ ኢትዮጵያ እንደምታመሰግናቸውም ነው ጠቅላይ ሚኒስትር አብይ አህመድ የገለጹት። ታምናችሁ ግብር ለከፈላችሁ፣ በየአመቱ መሸለም ባህላችሁ ላደረጋችሁ፣ ለኢትዮጵያ ግብር ከፋዮች አርያ የሆናችሁ፣ ባለፉት 3 አመታት ያየኋችሁ፣ አዳዲሶችን ያከላችሁ፣ እናንተ የኢትዮጵያ ባለውለታ ስለሆናችሁ ኢትዮጵያ ታመሰግናችኋለች። እኔም አመሰግናችኋለሁ። የኢትዮጵያ ህዝብም ያመሰግናችኋል። እንኳን ደስ ያላችሁ። እዚህ ጉዳይ ላይ እንቆያለን የተወደዳችሁ። በዚህ በግብር ከፋዮች አሃዛዊ መረጃ እናስመልክቶና ታያዥ ጉዳዮችን ሊነግረን ባልደረባችን ናቸው ታዬ እዚህ ስቱዲዮ ነው የሚገኘው። ቆይታ ታደርጋላችሁ ሁናቸው። እንደምንላሃል እንደምናለ ሰለሞን ይመስገን፣ መቀጠል ትችላለህ አሃዛዊ መረጃዎችን። አመሰግናለሁ። ተመልካቾች፣ ቀደም ሲል እንግዲህ ሰለሞንም እንዳቀረበው በተለይም ከግብር ከፋዮች እውቅና አሰጣጥ ጋር በተያያዘ ከ2011 በጀት ዓመት ጀምሮ የተለያዩ የማበረታቻ ድጋፎች እየተደረጉ ነው የሚገኙት። በዚህ መሰረትም የገቢ አሰባሰብ ስርዓቱ አሁን በምን ደረጃ ላይ ይገኛል፣ ምንስ እየተሰራ ነው የሚለውን እንመለከታለን። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚል መሪ ሀሳብ ነው ለግብር ከፋዮች እውቅና እየተሰጠ የሚገኘው። እንግዲህ የገቢ እድገቱን ስንመለከት በተለይም
ከ2009 ዓ.ም ተመረጀ ጀምሮ በቅድ ደረጃ ወደ 186.1 ቢሊዮን ብር ታቅዶ 160 ቢሊዮን ብር ማሳካት ተችሎ ነበር። በ2009 በጀት ዓመት ይህ ደግሞ ወደ 86% ስኬታማ አፈጻጸም የተመዘገበበት ነበር። 2010 ላይ 203.5 ቢሊዮን ብር ለመሰብሰብ ታቅዶ 176.1 ቢሊዮን ብር መሰብሰብ ተችሏል። በአፈጻጸም ደረጃ ወደ 76.52% ነበረው ማለት እንችላለን። ወደ ሌሎች ዓመታት 2011 ላይ ስንመጣ ደግሞ በተለይም ከገቢ አሰባሰብ ጋር በቅድ ደረጃ 241 ቢሊዮን ብር ተቀምጦ 198 ቢሊዮን ብር ወይም ደግሞ የቅዱን 82% ማሳካት ተችሏል። እንዲሁም 2012 ላይ 270 ቢሊዮን ብር ገቢ ለመሰብሰብ እቅድ ተቀምጦ ማሳካት የቻለው 233.73 ቢሊዮን ብር ነው። ይህም በአፈጻጸም ወደ 86% ስኬታማ ነበር ማለት እንችላለን። እድገቶች አሉት በየአመቱ የሚመዘገቡ ማለት ነው። ነገር ግን 2013 ስንመጣ 290 ቢሊዮን ብር ለመሰብሰብ በቅድ ደረጃ ተቀምጦ ማሳካት የቻለው 279.4 ቢሊዮን ብር ነው። ይህም ደግሞ በአፈጻጸም 96.4 ነው። የተሻለ አፈጻጸም የተመዘገበበት ነው። ከ2012 በጀት ዓመት ጋር ሲነጻጸርም የ45.7 ቢሊዮን ብር ጭማሪ የተመዘገበበት ነበር። 2014 በያዝነው በጀት ዓመት ደግሞ የገቢዎች ሚኒስቴር 360 ቢሊዮን ብር ለመሰብሰብ እቅድ አስቀምጦ እየሰራ ነው የሚገኘው። በተለይም የገቢ አሰባሰቡ በተለያዩ ዓመታት እድገት ይመዝገብበት እንጂ ነገር ግን በንጽጽር ስንመለከተው በዋናነት ለምሳሌ ከሳራ በታች ካሉ ሀገራት ጋር ዝቅተኛ የታክስ አገራዊ ጥምርታ ነው ያለው። ለምሳሌ ኬንያን ብንወስድ ከአጠቃላይ ኢኮኖሚዋ ወይም ደግሞ ኢኮኖሚው ከሚያመነጨው ወደ 17.4%፣ ሩዋንዳ 17.1%፣ እንዲሁም ደግሞ ኡጋንዳ 11.8% ነው ከገቢያቸው የሚሰበስቡት። ወደ ኢትዮጵያ ስንመጣ ግን ከ10.5% አይበልጥም። ይህንን ለማስተካከል ደግሞ የተለያዩ ስራዎች መሰራት አለባቸው። የ10 ዓመት መሪ ቅድም ተዘጋጅቶ እየተሰራ ነው የሚገኘው። በዚህ መሰረት በ2022 ዓለም አቀፍ ደረጃውን የጠበቀ የታክስ አሰባሰብ ስርዓትን ለመዘርጋት ገቢዎች ሚኒስቴር እየሰራ ነው የሚገኘው። በተለይም ተገልጋይ ተኮር የታክስ አስተዳደር ስርዓትንም እዘረጋለሁ ብሏል ገቢዎች ሚኒስቴር። ሀገራዊ ወጪን በዋናነት በታክስ ገቢ ለመሸፈንም እቅድ አስቀምጦ ነው በ10 ዓመት ውስጥ እየሰራ የሚገኘው። በዚህ መሰረት 2.65 ትሪሊየን ብር ለመሰብሰብ እቅድ አስቀምጧል። ታክስ ከአገራዊ ምርት ምርታም አሁን ካለበት 10.5 ወደ 19.8% ማድረስ እቅድ አስቀምጦ እየሰራበት የሚገኝ ዋና ጉዳይ ነው። ለአሁን የነበሩኝ አሃዛዊ መረጃዎችም ይህንን ይመስላሉ። አመሰግናለሁ ሁናቸው። በጣም አመሰግናለሁ። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ ባልደረባ የሆናቸው ታዬ ያቀረበልን አሃዛዊ መረጃዎች አሉ። እነሱን ለማስፈጸምና ያሉ ተግዳሮቶችና ስኬቶችን በተመለከተ ሀሳብ ጥያቄዎች እንድናነሳ እንግዳ አሉን። እንግዳችን የገቢዎች ሚኒስቴር የኮሚኒኬሽን ዳይሬክተሯ ወይዘሮ ኡሚ አባ ጀማል ናቸው። መጠነኛ ቆይታ ይኖረኛል። ለጊዜዎት እናመሰግናለን። አመሰግናለሁ። የገቢ አሃዛዊ ቁጥሮችን ስናይ ከአመት አመት ከፍ ያሉ አሃዛዊ ቁጥሮችን እያየን ነው። ለምሳሌ በ2014 ዓ.ም 360 ቢሊዮን ብር ለመሰብሰብ አቅዳችኋል። ይህን ስኬት ለማሳካት ወይ ደግሞ እቅዱን ለማሳካትም ቢሆን ያለውን አቅም እንደምን ገምግማችሁታል? ያው እንግዲህ ቅድም ሁናቸው እንዳነሳው በየአመቱ የገቢ አሰባሰባችን የተሻለ አፈጻጸም የተመዘገበበት ነው የመጣው። እሱም መነሻ በማድረግና ሀገሪቱ ውስጥ ያለው የኢኮኖሚ የመምንጨት ሁኔታ ከፍተኛ ስለሆነ በ2014 360 ቢሊዮን ብር ለመሰብሰብ ነው ያቀድ ነው። ይህን 360 ቢሊዮን ብር ስናቀድ የገቢ ምንጮቻችንን በመለየት ግብር ከፋዮቻችን የተሳለጠ አገልግሎትና ደረጃውን የጠበቀ አገልግሎት የሚያገኙ ከሆነ የግብር አሰባሰቡን በቴክኖሎጂ የምንደግፍ ከሆነ ግብራቸውን በታማኝነት የመክፈል ባህላቸው የተጠናከረ ስለሚመጣ የመሰብሰብ አቅማችን ይጨምራል ብለን ነው ያቀን ነው። ከዛ ውጭ ደግሞ አዳዲስ ግብር ከፋዎችንም ወደ ግብር መረቡ የማስገባት ስራዎች እየተሰሩ ነው። በተለይ ደግሞ በእቅዱ ላይ አመራርና ሰራተኛው የመግባባት ላይ ተደርሰዋል። ምክንያቱም የምንሰበስበው ገቢ የተሳለጠ እንዲሆን ለግብር ከፋዮቻችን ደረጃውን የጠበቀ አገልግሎት መስጠት እንዳለብን ተግባብተንበት ወደ ስራ የገባንበት ሁኔታ ነው ያለው። በአጠቃላይ 360 ቢሊየን ለመሰብሰብ የሚያስችለንን አቅም ይዘን ነው ወደ ስራ የገባ ነው ማለት ይቻላል። መልካም። ቀደም ሲል ባልደረባ ሲያቀርበው እንደነበረው ከሳራ በታች ከሚገኙ ሀገራት ኢትዮጵያ አነስተኛ ግብር ነው እየሰበሰበች ያለችው ወይ ደግሞ በሀዝ ሲቀመጥ ከ10.5% አይበልጥም እና ይሄ መሻሻል አለበት እየተባለ ብዙ ጊዜ ይነሳል። ከዚህ አኳያስ ይሄን ለማሻሻል የተሰሩ ያሉ ስራዎች የትኞቹ ናቸው ቢባል ምን ማለት እንችላለን? እውነት ነው። ቅድም ሆናቸው እንዳነሳው ወደ 3-4 ሀገሮችን ነው ያነጻጸረው። አጠቃላይ የአፍሪካ ሀገሮችን ብናነጻጽር ደግሞ በተሻለ ሁኔታ ከዚህ በላይ የሚሰበስቡ ናቸው። እነዚህ ትንሽ ወደኛ ተቀራራቢ ናቸው ብሎ ነው ያነሳው ይመስለኛል። እና ካሉት አፍሪካ ሀገሮች ከኛ ጋራ በተመሳሳይ ደረጃ ጥምርታቸው ተመሳሳይ የሆነ ወደ 5 ሀገሮች ናቸው። ሌሎች ሀገሮች ከኛ
በላይ ነው ትምርታው ውጤቱን የሚያሳየው ማለት ነው። ስለዚህ ይሄ መሻሻል አለበት ብለን ነው ያሰብነው። እንዴት ነው መሻሻል የሚለው ነው ዋናው ነጥብ መሆን ያለበት። አንደኛ የታክስ ስርዓትና ህግን ማስከበር አለብን ብለን ነው ያሰብነው ወደዚህ ደረጃ ለመምጣት። ሁለተኛ ህገ ወጥነትንና ኮንትሮባንድን መከላከልም አንደኛው መነሻ ሊሆን ይችላል። የታማኝ ግብር ከፋዮቻችን ቁጥር እያበዛን አዳዲስ ግብር ከፋዮችን ደግሞ ወደ ግብር መረቡ እያስገባን ከሄድን ይሄን ምርታ እያሳደገን እንሄዳለን ብለን ተስፋ እናደርጋለን እንጂ አሁን ላይ ያለው ሁኔታ ከአፍሪካ ሀገሮች አንጻር ሲታይ በቂ ነው ማለት አይቻልም። የመጨረሻ ጥያቄ አድርጓለሁ። ምናልባት በኢትዮጵያ ያለው ወቅታዊ ሁኔታ አለ። ግብር መሰብሰብ ያለባቸው አካባቢዎች ግብር እየተሰበሰበም አይደለም። በተቃራኒው ደግሞ የህልውና ዘመቻውን ለመደገፍ ሲባል ደግሞ ከእያንዳንዱ ግብር ከፋይ በታማኝነት ግብር መሰብሰብ እንዳለበትም ይጠበቃል። ይሄን ተረድቶ ግብር መክፈል ግዴታዬ ነው የሚል ማህበረሰብ እንዲፈጠር በማድረግ ረገድ ምን ይጠበቃል ከነጋዴው የማህበረሰብ ክፍል? እንግዲህ አንተ እንዳልከው ያው የኮቪድ-19ም አለ፣ የጸጥታ ሁኔታም አለ፣ ኢኮኖሚውን እየጎዱ ነው ያሉት። ሆኖም ግን ታማኝ ግብር ከፋዮቻችን በመብዛታቸው በአዲስ ምዕራፍ ኢትዮጵያን ወደፊት ለማሻገር ሁሉም ኢትዮጵያዊ የራሱን አስተዋጽኦ እያበረከተ ነው ያለው። እኛም እንደ ተቋም ደግሞ ግብር ከፋዮቻችንን በተቻለ መጠን በጥራት እያገለገልን ግብር ከፋዮቻችን ያለምንም ውጣ ውረድ ግብራቸውን እንዲከፍሉ እያደረግን ነው ያለ ነው። በዛ ልክ ደግሞ ግብር ከፋዮችም የራሳቸውን ሚና እየተወጡ ነው ያሉት። በተለይ ሀገራችን ከእዳ ጫናና ከብድር ተላቃ ራሷን ችላ ተጠናክራ እንድትቀጥል ግብር ከፋዮቻችን ሚናቸው ቀላል አይደለም። ስለዚህ በታማኝነት ግብራቸውን አሳውቆ የመክፈል ባህላቸው እየዳበረ እየመጣ ነው። ለዛ መነሻ የሚሆነን ባለፉት 3 ወራት ራሱ ወደ 76 ቢሊዮን ብር ለመሰብሰብ አቅደን ወደ 71 ቢሊዮን ብር ሰብስበናል። ይሄ ሊሆን የቻለው ከምንም አይደለም። ግብር ከፋዮቻችን ለሀገር ያላቸውን ክብር ለሀገር ያላቸውን ውለታ እየከፈሉ በመሆኑ ነው። ስለዚህ ታማኝ ግብር ከፋዮቻችን በበዙ ቁጥር እኛም ደግሞ በብቃት ግብር ከፋዮቻችን የማገልገል ተግባራችን አጠናክርን ከቀጠልን ይህን ማሳካት እንችላለን። ስለዚህ ግብር ከፋዮቻችንም ሀገሪቱ ውስጥ ያለውን ሁኔታ በመረዳት ታማኝ በመሆን ግብራቸውን በወቅቱ አሳውቀው እንዲከፍሉ 360 ቢሊየን የታቀደው እቅድም እንዲሳካ በዚህ አጋጣሚ ለግብር ከፋዮቻችን ጥሪ ማስተላለፍ ፈልጋለሁ። የገቢዎች ሚኒስቴር የኮሚኒኬሽን ዳይሬክተሯ ወይዘሮ ኦሚ አባጀማል ለዚህ ስቱዲዮአችን ተገኝተው ምላሽና ማብራሪያ ስለሰጡን አብዝቼ ነው የማመሰግነው። መልካም ቀን። እኔም አመሰግናለሁ። ሰርተን እንድንኖር የዳር ድንበራችን እያስጠበቀልን ያለው መከላከያ ሰራዊታችን፣ ክብር ለመከላከያ ሰራዊታችን፣ እንዲሁም የክልሎቹ የልዩ ኃይላችን። ክብር ለመከላከያ ሰራዊታችን። እዚህ ነው የምንነግደው፣ ስራችን እዚህ ነው። ክብር ለመከላከያ። ባለኝ አቅም ለመከላከያ ሰራዊታችን በጎናቸው እንቆማለን። ክብር ለመከላከያችን ይሁንልን። ተመልሰናል። ከኢቲቪ ዜና 4 ማዕዘን ጋር ናችሁ። የአሸባሪው የህወሓት የመከላከያ ሰራዊቱን አጸፋ መቋቋም ተስኖት የያዛቸውን ምሽጎች ሳይቀር ለቆ እየፈረጠጠና እየተደመሰሰ ስለመሆኑ በጋሸና ግንባር የተሰለፉ የመከላከያ ሰራዊት አባላት ተናገሩ። ቡድኑ ንጹሐንን መግደሉና ንብረት መዝረፉ ደግሞ ምን ያህል በከባድ ሽንፈትና ተስፋ መቁረጥ ውስጥ ስለመግባቱ አመላካች ነው ሲሉም የሰራዊት አባላቱ ተናግረዋል። ኤልያስ ሹሜ ከስፍራው ተከታዩን አድርሰውናል። የአሸባሪው የትነግ ቡድን ወረራን በፈጸመባቸው የአማራ ክልል የተለያዩ አካባቢዎች ከባድ ሽንፈትን እያስተናገደ ይገኛል። ቡድኑ ንጹሐንን እየገደለ ሀብት ንብረትን እየዘረፈና ውድመትን እያደረሰ ስለመሸሹ ነው በጋሸና ግንባር የተሰለፉት የመከላከያ ሰራዊት አባላት የሚገልጹት። ይህም ቡድኑ በከባድ ሽንፈትና ተስፋ መቁረጥ ውስጥ መግባቱን አመላካች ነው ሲሉም ተናግረዋል። የአርሶ አደሩ ቤት በከባድ መሳሪያ ተመቷል። ቤት ውስጥ ያለ በመጀመሪያ ተዘርፏል። ገበሬው ለአመት ይበቃኛል ብሎ ያከማቸውን የአመት ቀለቡን ጭኖ ወስዷል። ዱቄ ሳይቀር የቦካ ልጥ እንኳን አልቀረውም ለገበሬ። ህዝቡን ይደበድባል፣ ሴቱን ይደፍራል። ገበሬው በጣም ጉስቁልና ችግር ደርሶበታል። የዘራውን በወቅቱ አላረመም።
እንዲሁም ደግሞ ካረም የተረፈውን ገብሱን እያጨደበት ነው፣ ስንዴውን እያጨደበት ነው፣ ባቂላውን እያጨደበት ነው። በጋሸና አካባቢ እየደረሰ ያለ ትልቅ ነገር ይሄ ነው። አሸባሪው የትነግ ቡድን በጋሸና ግንባር ምንም እንኳን ለማጥቃት አመች የሚባሉ ገዢ መሬቶችን ይዞ የነበረ ቢሆንም የሰራዊቱን አጸፋ መቋቋም ተስኖት ግን የያዛቸውን ምሽጎች ሳይቀር ለቆ እየወጣና እየተደመሰሰ መሆኑንም ነው የመከላከያ ሰራዊት አባላት የሚገልጹት። የያዙት ገዢ መሬት ትክክለኛ በወታደራዊ ሳይንስ ተጠንቶ ነው የተያዘ። መጀመሪያው የነሱን የያዙትን ገዢ መሬት በሲስተምና በእውቀትና በቴክኒክ በተሞላ ነው ያስለቀኝ ነው ማለት። አብዛኛው ገዢ ቦታዎችን ይዞ ተዘጋጅቶ ነበረ። ይሄ ደግሞ አብዛኛው ምሽጎችን አዘጋጅቷል። ከኛ ኃይል መቋቋም አልቻለም። መቋቋም ሳቅት እጅ በመስጠት ቁስለኞችን በመማረክ ብዙ ውጤታማ ሆነናል በዚች ቦታ ላይ። ይሄ እንግዲህ እዚህ አካባቢ ላይ ይሆነኛል ብሎ ይዟል፣ መሬት ይዟል። መሬት ከመያዙ የበለጠ ትልቁ ነገር ፈንጁሉ አጥምዷል በዚህኛ በተዋጋንበት በጋሸና ግንባር ላይ። ስለዚህ ይሆነኛል ያለውን ከባድ መሳሪያ አጥምዷል። ይሄን ሁሉ ነው እኛ ትርምስምሱን አውጥተን ምሽጉን ልንቆጣጠረው የቻልነው። በጋሸና ግንባር እየተገኙ ላሉ ድሎችም ከመከላከያ ሰራዊት ጎን በመሰለፍ የአማራ ልዩ ኃይል ሚሊሻና ፋኖ ትልቅ አስተዋጽኦን እያበረከቱ መሆናቸውንም ነው የሚገልጹት። ሰራዊቱ ብቻ አይደለም እዚህ ግንባር ላይ ተሳተፈ። ማጥፋት አለብኝ ጁንታውን በማለት የአማራ ልዩ ኃይል አለ፣ ፋኖ አለ፣ ምልሻ አለ። ህዝባዊነቱን አይተናል፣ ህዝባዊነቱን አሳይቶናል። እኛ ብቻ ሳይሆን በአማራ ልዩ ኃይል በአማራ ሚሊሻዎች ከኛ ተባብሮ ህብረተሰቡ ወጣቶች ብዙ ድጋፍ የኢትዮጵያ ጠላት የሆነውን የአሸባሪውን የትነግ ቡድን እስከ ወዲያኛው ለመደምሰስ ከመቼውም ጊዜ በላይ በከፍተኛ ወኔ ግዳጃቸውን እየተወጡ ስለመሆናቸውም ገልጸዋል። አሁንም ነገም ይሄ ጠላት ከሀገራችን እስከምናወጣ ወይም ደግሞ ድል እስከ መጨረሻ መንግስታችን እንደተሰጠ ተልኮ በቃ እስከምል ድረስ እስከ መጨረሻ እንቀጥላለን ማለት ነው። እሱ በሚመጣበት ግብረ መልስ ሳይሆን እሱ ያለበት ሂደን ነው የምናጠፋው። የአካባቢው ማህበረሰብም ለሰራዊቱ በተግባር የተገለጠ ደጀንነታቸውን እያስመሰከሩ ስለመሆናቸውም ነው በጋሸና ግንባር የተሰለፉት የመከላከያ ሰራዊት አባላት የተናገሩት። ለኢቲቪ ዜና ኤልያስ ሹሚ ከጋሸና ግንባር። በሌላ ዜና በአሸባሪው ህወሓት ከፍተኛ በደል እየደረሰበት ያለው አማራ ወራሪውን ለመመከት አንድነቱን ጠብቆ ሊታገል እንደሚገባው ከለንደን በመምጣት ግንባር የሚገኘው አክቲቪስት ሰለሞን በጋለ ገለጸ። ኢትዮጵያውያን ሲከፋፍል የነበረው የህወሓት በሀገር ላይ ያደረሰውን ጥቃት ህዝቡ አንድ እንዲሆን እድል ፈጥሮለታል የሚለው ሰለሞን በጋለን ጠላት የሆነውን ህወሓት ለማሸነፍ በጋራ ልንቆም ይገባል ብሏል። ዘጋቢያችን ተስፋዬ ጫኔ ያነጋግሮታል። ከራሱ አንደበት ተከታተሉትና እንመለሳለን። አክቲቪስት ሰለሞን ቦጋለ ባላለው የመጣሁት ከለንደን እንግሊዝ ሀገር ነው። አሁን ፋኖ ነኝ፣ ሰለሞን ቦጋለ ፋኖ ነኝ። ያው የክተት አዋጁን ተቀብዬ አብሬ ከወገኔ ጋር አብሬ መስዋዕት ለመክፈል ከለንደን እንግሊዝ መጥቻለሁ። በጭናውና በጎንደር አካባቢ በነበረው ውጊያ ላይ አብሬ ተሳተፍ ነበር። አሁን ደግሞ የወሎ ወገኖቻችን ደሴ ላይ ጠላት ገብቶ እህቶቻችን ሊደፍርና ሌላ ሽብር ነገር ሊያደርግ ሲል የጎንደር ፋኖን አብረን ተሰባስበን አንድ ላይ መጠን ስራ እየሰራን ነው። እዚህ ላይ አሁን የምታዩት የጎንደር አማራ ፋኖ ትልቅ ስራ እየሰራ ነው ያለ። ለ27 ዓመት የአማራ ህዝብ ሲጨፈጨፍ ነበር፣ ብሎም የኢትዮጵያ ህዝብ በህወሓት ሲጨፈጨፍ ነበር። እዛ በፊት ግን ጎንደር ላይ በሚደረገው ነገር በጣም ቶርች እንደረግ ነበር። ብዙ ስራዎች ፈጽመውብናል፣ መጥፎ ነገሮችን እና ያንን ስርዓት ለመገርሰስ አብሬ ከወገኖቼ ጋር ሳተፍ ነበረ ጎንደር ላይ በነበረው ሰልፍ። ከዛ በፊት ደግሞ አርበኞች ግንባርን በመደገፍ እንቀሳቀስ ነበር። ውጭ ሀገር ሄጄ በአክቲቪስት ዙሪያው ላይ አብሬ ሳተፍ ነበረ። በአክቲቪስት ብዙ አማራ እንደ አማራ አማራን ለማንቃት አብረን እየሰራን ነበረ። እዛ በኋላ ያው ያለው ነገር ጁንታው ለአማራም ለኢትዮጵያም ጠላት ስለሆነ መወገድ አለበት እና እዚህ ላይ ከእንግሊዝ ስመጣ እህቶቻችን እየተደፈሩ ወንድሞቻችን እየተገደሉ ብሎም ደግሞ ኢትዮጵያን ለማፍረስ ለውጭ ጠላት አሳልፈው ሊሰጡ ስለሆነ ያንን ለመጋፈጥና አብሬ ለመዋጋት ነው የመጣሁት። ይህን ንቅናቄ የሰሩት የጎንደር አማራ ፋኖ ናቸው። የእነዚህን አርያ ተከትሎ ሁሉም እንቅስቃሴውን በደንብ መስራት አለበት። ቢያንስ እነሱ ተደራጅተው እዛ ድረስ ብዙ ኪሎ ሜትር አቋርጠው መጥተው መስዋዕት ሊከፍሉ የመጡት ለወሎ አማራ ወገኖቻችን ነው እና አማራ ፋኖ ሁሉም በአካባቢው ያለው መቀጣጠል አለበት። አማራ ቤ ኦሮሞ ምናምን ብለው ከፋፈሉ እነሱ ናቸው። አሁን ግን አንድ አድርገውናል። አማራ እንደ አማራ ከፋፍለውት ነበር፣ እንደ ኢትዮጵያም ከፋፍለውት ነበር። አሁን ግን ሁላችንም ኢትዮጵያ የሚለው
አንድ ሆነናል። እዚህ በኋላ ኦሮሞ ጉራጌ ደቡብ አማራ ብለ ምንከፋፈለው ነገር የለም። አንድና አንድ ጣላታችን ሆዋት ነው። ሆዋትን አሸንፈን ነው እንትም እንለው። ገባ? ምንድነው መንግስት ትልቅ ስራ ይጣበቅበታል። የመንግስት ተቋም ይነበርቱ ነው። አሁን ግን ደስ የሚለው ነገር ፍላጎት በራሳችን ፍላጎት ህዝባችንና ሀገራችን ልትደፈር ስትል አብረን እንዋጋለን ብለን የመጣ ነው። ለሀገራችን ስል ነው መንግስትን እየደገፍነ ነው። መንግስት ይሄን ነገር አይቶ ከዚህ በኋላ ያለውን ጥያቄዎችን እንኳን እኛ ጥያቄ አሁን የለንም ምንም አይነት ጥያቄ። ምክንያቱም ከድል በኋላ ነው የምንጠይቀው። ከድል በኋላም ቢሆንም ግን ራሱ እኛ ሳናነሳው ጥያቄዎችን አንስቶ ሰላም አድርጎ እኛም ደግፈነው እንድንቀጥል እንፈልጋለን። እኛ የባጤዎች ታሪክ ነው የምንፎክረው እና ታሪክ መስራት አለብን። የአሁኑ ትውልድ ታሪክ ሰርቶ ለሚመጣው ትውልድ ነፃ የሆነች ኢትዮጵያ፣ ነፃ ከጦርነትና ከችግር ከረሃብ ነፃ የሆነች ኢትዮጵያ ማስተላለፍ አለብን። እኔ ከእንግሊዝ ድረስ የመጣሁት ዘና ብዬ መኖር እችላለሁ። ሀገሬ ወገኔ ስለተደፈረና ለጠላት ለውጭ ጠላት አሳልፎ ሊሰጡ ሲሉ ነው የመጣሁት እና በአያቶቻችን ታሪክ መፎከር ብቻ ምንም አያደርግም። እኛ ታሪክ ሰርተን ማለፍ አለብን። የሚመጣው ትውልድ እነሱን ከጦርነትና ከችግር ከረሃብ ነፃ አድርገን አንድ ኢትዮጵያ፣ የበለጸገች ኢትዮጵያ፣ የአፍሪካ ዋና መዲና ነች ኢትዮጵያ መፍጠር አለብን ብዬ ነው የማስበው። በአሸባሪው ህወሓት በሚለቀቁ ሐሰተኛ መረጃዎች ማህበረሰቡ እንዳይደናገር እውነቱን በማጣራት የማሳወቅ ስራ እየሰሩ ስለመሆናቸው የሐረማያ ዩኒቨርሲቲ ማህበረሰብና የሐረር ከተማ ወጣቶች ተናገሩ። ቡድኑ ሀገር ለማፍረስ በሚለቃቸው ሐሰተኛ መረጃዎች ህብረተሰቡ ሊረበሽ እንደማይገባም ገልጸዋል። ሩት ወርቁ። በአሸባሪው የህወሓት ቡድን በሚለቀቁ ሐሰተኛ መረጃዎች ህዝቡ እንዳይደናገር እውነቱን በማሳወቅ የድርሻቸውን እየተወጡ እንደሚገኙ የሐረማያ ዩኒቨርሲቲ ማህበረሰብና የሐረር ከተማ ነዋሪዎች ገልጸዋል። አሸባሪው የህወሓት ቡድን የሚለቃቸውን ሐሰተኛ መረጃዎች በተለያዩ መንገዶች በማጣራት ሐሰት መሆኑን እያረጋገጡ መሆኑን ጠቅሰዋል። ሐሰተኛ መረጃዎች ዛሬም ሳይሆን ከዚህ በፊትም በየቦታው የምናውቃቸው ናቸው። እንደ ተማረ ኮሚኒቲ ግን ማድረግ ያለብን ለምሳሌ ሰምበዲ ይሄ ቦታ እንደዚህ አይነት ነገር አለ የሚል ኢንፎርሜሽን አንድ ጓደኛ የሚሰጠኝ ከሆነ ያንን ዝም ብዬ መቀበል የለብኝም። ማለት ከብዙ አንግሎች ከብዙ ጀስቲፊኬሽን እና ብዙ መረጃዎችን ከሰበሰብኩ በኋላ በዛው መረጃ ተንተርሸ የራስን ውሳኔ ነው መውሰድ ያለብኝ እንጂ ሰንበዲ ይሄ እንደዚህ ነው ስላለኝ ፌክ ኒውስ በየቦታው ስለሚፈልቅ በየሶሻል ሚዲያው ስለሚፈልቅ ያንን በመቀበልና መረበሽ እጅግ በጣም ከኛ የማይጠበቅ ነው። ማለት በአንድ በኩል የሚለቀቁ መረጃዎችን በመተንተንና ከሌሎች መገናኛ ብዙሃን በማረጋገጥ ማህበረሰቡ በሐሰተኛ መረጃ እንዳይረበሽ የማድረግ ተግባር እያከናወኑ መሆናቸውን ገልጸዋል። የተማረ ኮሚኒቲ ወይንም ተማሪዎቻችን የተማረ ማህበረሰብም ውጪ ያሉ እንደ ሀገር ሚዲያዎች አሉ እና ከየቦታው የሚመጡትን በዛው ኤሪያ ላይ ሚዲያዎችስ እንደ ሀገር ያሉ ሚዲያዎችስ ምን ይላሉ? ለምሳሌ ከመንግስት አሉ ሚዲያዎች እና ያንንም በመውሰድ ከዛው ተንተርሰን የራሳችን ውሳኔን መውሰድ ያለብን እንጂ ሳምበዲ ስላለ ብቻ መረበሽ የለብን። በተማሩበት የሙያ ዘርፍ በመታገዝ ማህበረሰቡን የማንቃት ስራ እያከናወኑም ይገኛሉ። ህብረተሰቤን ደግሞ የሚያገለግለው ይህንን የተማርኩትን ሙያ ያጎለበትኩትን ያመጣሁትን ኒውሎጂዎች አንድ ላይ እንትን ብዬ ካገኘው ኤክስፕራንስ ዲቨሎፕ አድርጌ የበኩሌን እወጣለሁ። በተለይ በሚያገኟቸው የመገናኛ ብዙሀን ተቋማት አጋጣሚ ሁሉ በመጠቀም እውነቱን የማስረዳት ተግባር እንደሚያከናውኑም ገልጸዋል። ይሄንን በመስማት ሌሎችም እንዳይጎዱ በማስተላለፍ በመንገር በመምከር ደግሞም ያሉትን ሚዲያዎች በመጠቀም ምላሽ በመስጠት በዚህ የኔ አስተዋጽኦ ነው ብዬ አስባለሁ። ኢትዮጵያ ማጥፋት ነው የሚፈልጉት እና በሌላ ሶሻል ሚዲያ በሚተላለፈው ነገር አለመስማት ነው ትልቁ። ከመንግስት የሚተላለፈው ነገር ላይ በሚዲያ መስማት ነው። የመንግስት ሚዲያዎች አሉ፣ ከነዛ መረጃ መቀበል ነው ላሉ የአሸባሪው ህወሓት ፕሮፓጋንዳ ኢትዮጵያን ማፍረስ ነው የሚሉት ነዋሪዎቹ፣ በዚህም ማህበረሰቡ ሊረበሽ እንደማይገባ ገልጸዋል።
ህዳር 29 ቀን 2017 የሚከበረው 16ኛው የብሔር ብሔረሰቦች ቀን የማጠቃለያ መርሃ ግብር በድሬዳዋ ከተማ አስተዳደር እንደሚካሄድ የፌዴሬሽን ምክር ቤት አስታወቀ። የምክር ቤቱ የኮሚኒኬሽንና ህዝብ ግንኙነት ዳይሬክተሩ አቶ ተረፈ በዳዳም ባሉ ከህዳር 1 ቀን 2017 ዓ.ም ጀምሮ በተለያዩ ክልሎች ህብረ ብሔራዊ አንድነት ለጋራ ልማት የሚኖረውን ጠቀሜታ ባጎላ መንገድ እንደሚከበር ተናግረዋል። ወንድማማችነት ለህብረ ብሔራዊ አንድነት በሚል መሪ ቃል በፌዴሬሽን ምክር ቤት አስተባባሪነት በድሬዳዋ ከተማ አዘጋጅነት ለ16ኛው ጊዜ የሚከበረው የብሔር ብሔረሰቦችና ህዝቦች ቀን ህዳር 29 በድሬዳዋ ከተማ የመጠቃለያ ፕሮግራም ህዳር 29 የሚከናወን ይሆናል። ይሄ መርሃ ግብር በተለያዩ መርሃ ግብር በዓሉ የሚከበር ሲሆን ከህዳር 1 ጀምሮ እስከ ህዳር 29 በሁሉም የኢትዮጵያ ክልሎች በዓሉ የሚከበር ይሆናል ማለት ነው። ከዚህ ጋር ተያይዞ አንደኛ ወንድማማችነት ለህብረ ብሔራዊ አንድነት ሲባል ወንድማማችነት በአገራችን በጣም አስፈላጊና ጠቃሚ መሆኑ፣ ህብረ ብሔራዊ አንድነትም ትልቅ ቦታ ተሰጥቶት ህብረ ብሔራዊ አንድነት ለጋራ ልማት ለሀገር አንድነት የሚጠቅም በመሆኑ በዚህ ላይ በዓሉ ይከበራል። ሪፖርተራችን ሮዛ መኮነን እንደዘገበችው በፌዴሬሽን ምክር ቤት አስተባባሪነትና 16ኛው የብሔር ብሔረሰቦች ቀን በተለያዩ መርሃ ግብሮች በድሬዳዋ ከተማ አስተዳደር አዘጋጅነት የቅድመ ዝግጅት ስራዎች እየተሰሩ ስለመሆናቸው አቶ ተረፈ በዳዳ ተናግረዋል። አንደኛ የህዝቦችን አንድነት የሚያጠናክር ስራዎች ይሰራሉ። እንደዚሁም የጋራ ልማት እና ያንዱን ባህል ሌላውን በበለጠ እንዲረዳ እንዲያቀው የማራክ ስራዎች ይሰራሉ። የኢትዮጵያን አንድነት የሚያስቀጥል ባንዳዎች እንዲሁም ላውጭ ወራሪዎችም ባር የሚዘጋ ከዚህ በፊት የኢትዮጵያ ህዝቦች በጋራ የውጭ ወራሪን የታገሉበት የውስጥ ባንዳቸውንም የታገሉበት አንድነታቸውን ያሳዩበት ልምድና ባህል እንደነበረ ይታወቃል። ይሄንን የሚያስቀጥል ባህል ይሆናል ተብሎ ይጠበቃል ማለት ነው። ፌዴሬሽን ምክር ቤት የማስተባበር ሚናውን እየተጫወተ ይገኛል። አንዳንድ ቅድመ ዝግጅቶችን በመስራት ላይ ይገኛል። በቤንሻንጉል ጉሙዝ ክልል አሶሳ ዞን ቡልዳግሉ ወረዳም በጸጥታ ችግሮች ሳቢያ ከቤት ንብረታቸው ተፈናቅለው በተለያዩ መጠለያ ጣቢያዎች የሚገኙ ዜጎች ሰብአዊ ድጋፍ እንዲያገኙና በዘላቂነት እንዲቋቋሙ እየሰራ ስለመሆኑ የክልሉ አደጋ ስጋት ስራ አመራር ኮሚሽን አስታወቀ። በወረዳው ለሚገኙ ተፈናቃይ ዜጎች ታዲያ የተለያዩ አካላት ምግብ ነክ ያልሆኑ የድጋፍ አይነቶችን አበርክተውላቸዋል። ዘጋቢያችን ጀማል አህመድ ከስፍራው ተከታዩን አድርሶናል። አሶሳ ዞን ቡልዲግሎ ወረዳ በጸጥታ ችግሮች ሳቢያ ከቤት ንብረታቸው የተፈናቀሉ ከ14000 በላይ ዜጎች በተለያዩ መጠለያ ጣቢያዎች ይገኛሉ። ታዲያ ለነዚህ ተፈናቃይ ወገኖች ሰብአዊ ድጋፎች እንዲደርሳቸው የክልሉ አደጋ ስጋት ስራ አመራር ኮሚሽን እየሰራ መሆኑን አስታውቋል። በኮሚሽኑ የቅድመ ማስጠንቀቂያና አደጋ ስጋት ቅነሳ ዳይሬክተር አቶ ሰለሞን ነጋሽ ለኢቲቪ እንደገለጹት ዜጎቹ ድጋፍ እንዲያገኙና ወደ አካባቢያቸው ተመልሰው እንዲቋቋሙ ኮሚሽኑ በእቅድ እየሰራ ነው ብለዋል። በቡልዲግሎ ወረዳ ያለው በጊዜው አሁን በተፈናቃይ ካምፕ ውስጥ ያሉት ወደ 14262 የሚሆኑ ተፈናቃዮች አሉ። እነዚህንም አሁን ህብረተሰብ ለመታደግ በአሁኑ ሰዓት በዛሬው ዕለት ብቻ እገዛ የምናደርገው ወደ 811 ለሚሆኑ የቤተሰብ ኃላፊዎች ነው። በአጠቃላይ ወደ 4555 የቤተሰብ አባላትን የአማከለ እገዛ ነው የምንሰጠው። የጸጥታ ሁኔታ በአንጻራዊ የተሻሻለ የመሻሻል ሁኔታ እየታየ ያለው፣ በቀጣይ እነዚህ ህብረተሰብ ክፍሎቹ ወደ ቀያቸው የማስመለሱ ስራ ሲሰራ የመልሶ ማቋቋም ስራ አብሮ በተጓዳኝ የሚሰራ ስራ ነው። በቡልዲግሎ ወረዳ ተገኝተው ለዜጎች እየተደረገ ያለውን ሰብአዊ ድጋፍ የጎበኙት የቤንሻንጉል ጉሙዝ ክልል ውሃ መስኖና ኢነርጂ ሀብት ልማት ቢሮ ምክትል ኃላፊ አቶ አጠይብ መሐመድ አለሜን ለተጎጂዎቹ ዘላቂ ድጋፍ ለማድረግና የአካባቢውን ሰላም ወደ ነበረበት ለመመለስ የክልሉ መንግስት ከተለያዩ አካላት ጋር እየሰራ ነው ብለዋል። ክልሉ መንግስት እነዚህ ከሚመለከታቸው ግብረሰናይ ድርጅቶች ጋር በቅርበት እየሰራ ነው ያለው። ስለዚህ ይህ ድጋፍ የመጀመሪያው ነው። በቀጣይ ጊዜያት ደግሞ ሼልተርን፣ የመጠለያን፣ የኢመርጀንሲ ኦሪ አስቸኳይ ጊዜ መጠለያዎችን አካተው ምግብን አካተው ለነዚህ ሁለቱም ወረዳ እዚህ ተፈናቅሎ ለሚገኙ ማህበረሰብ አካላት የሚደረግ ይሆናል። አክሽን ፎር ዘኒዲ ኢን ኢትዮጵያ አሶሳ ቅርንጫፍ ኃላፊ አቶ መላኩ ጉተማ ድርጅታቸው ከተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን UNHCR ጋር በመተባበር ምግብ ነክ ያልሆኑ ቁሳቁሶችን ማበርከታቸውን ተናግረዋል። በቤት ውስጥ ሊያገለግሉ የሚችሉ የሶላር መብራቶች፣ ሞባይልን ጨምሮ ቻርጅ የሚያደርግ አጎበር፣ ፕላስቲክ ሽት፣ ብርድ ልብስ፣ ጀሪካን
እና የመሳሰሉትን የቤት ቁሳቁሶች ድጋፍ ነው እያደረግን ያለነው። የቡልዲግል ወረዳ ዋና አስተዳዳሪ አቶ በክሪ አብዱላሂ በበኩላቸው በወረዳው በርካታ ትኩረት የሚሹ አካላት መኖራቸውን ገልጸው እየተደረገላለውም ድጋፍ ምስጋናቸውን አቅርበዋል። ወደ 1896 የሚሆን ከአምስት አመት በታች ህፃናት ናቸው፣ በጣም ተጎጂ ናቸው። ወቅቱም ክረምት መሆኑም የተነሳ ከዛ ውስጥም በተማሳይ መልኩ ወደ 286 የሚሆን ነፍሰ ጡር እናቶች አለበት በተለየነ ልክ ማለት ነው። በችግር ጊዜም ጀምሮ ያው ተደረገ ጥቃት እናት አባት ያጡ በአንዴ ወደ 27 የሚሆን ህጻናት አለ። እናት አባት የሆኑ አካል ጎደሎ የሆኑም አሉ። ይሄ ችግር ለመቅረፍ እንግዲህ በተባበረ ክንድ ነው እየመራን ያለ ነው። ከተለያዩ ግብረሰናይ ድርጅቶች ጋር በመነጋገር ክልል መንግስት ጋር በመነጋገር ምግብ ነክ ያልሆኑ የቤት ውስጥ መገልገያ ቁሳቁሶችን የተረከቡት ተፈናቃይ ወገኖችም በተደረገላቸው ድጋፍ መደሰታቸውን ገልጸዋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ ዞን ቡልዲግሉ ዳለቲ። የዳውሮ ህዝብ በተፈጥሮ ሀብት የታደለ ነው። ውሃው እጅግ ኩልል ያለ ንጹህና ጉዙ የእግር ጉዞ ለተጓዘ እንደኛ አይነት ሰው ጠጡኝ ጠጡኝ ይላል። የጊቤ ሶስ ሰው ሰራሽ አይቅ ለጎብኚ ሌላ እይታን የሚችር ነው። የእንስሳት ውጤቶችንም ሌሎች ለገበያ የሚሆኑ ነገሮችን ወደ ወላይታ ዞን፣ ወደ ከምባታ ጠንባሮ፣ ወደ ሀዲያ አካባቢ ያሸጋግራሉ። የገዚ ጨዋታ የዳውሮ ሴቶች የነፃነት ቀን ነው። ኦፔ ኦኒ ጎባኔ ማንቲያ የላውና ጎባ ነው ሄዋ ኢማውና ማይራሙ ሂንዲቆ ምረታ ለማግኘት ሰባት ጊዜ በነኝ ውስጥ ይሰግዳሉ። ታና ማለት የታይ ገለነ ታሊቦም ሹመት ለማግኘት ጨዋታው ይደራል። ታሪካዊና ተፈጥሯዊ መስህቦች አሉ፣ የጉብኝት መዳረሻዎች ይሆናሉ የሀገራችን። ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው አራት ማዕዘን ዜናችንን በያላችሁበት እየተከታተላችሁ ስለሆነ እናመሰግናለን። ቀሪ ጉዳዮቻችንም ይቀጥላሉ። በአማራ ክልል ምክንያታዊ ያልሆነ የዋጋ ጭማሪ አድርገው በተገኙ ነጋዴዎች ላይ እርምጃ እየወሰደ ስለመሆኑ የክልሉ ንግድና ገበያ ልማት ቢሮ አስታወቀ። የህልውና ዘመቻ እየተካሄደ ባለበት በዚህ ወቅት ህገወጥ የንግድ ተግባራትን በመፈጸም በማህበረሰቡ ላይ የኑሮ ጫና የሚፈጥሩ አካላትን ለመቆጣጠር ሲባል በትኩረት እየተሰራ ስለመሆኑም ቢሮው ገልጿል። ዘጋቢያችን ይሄነው ዋጋቸው ከስፍራው ተከታዩን አድርሶናል። በባህር ዳር ከተማ በአትክልትና ፍራፍሬ ምርቶች ላይ መጠነኛ የዋጋ ቅናሽ መታየቱን ሸማቾች ይናገራሉ። በእህልና ጥራጥሬ ምርቶች ላይ ግን አሁንም የዋጋ ጭማሪ መኖሩን ጠቁመዋል። ይህም በተለይም በዝቅተኛ ገቢ ባለው የህብረተሰብ ክፍል ላይ ከፍተኛ የኑሮ ጫና እየፈጠረ መሆኑንም አንስተዋል። ሁኔታ ከሰነበተው የሁለት ብር የሶስት ብር ምስር አሁን ከመቶ ብር በላይ ነበር፣ አሁን 95 ምናምን ደርሷል። ድንችም እንደዚህ ድንች ሽንኩርትም 23 25 የነበረው 23 15 ብር ድንች ምናምን እንዲህ በቃ። ጤፍም ብንገዛ አሁን ጤፍም እኮ አሁን እንደ አቅማችን ገዝተን ማደር አንችልም፣ ተወዷል። በጣም ነው የሚወደድ። እዛ የተጎዱት በየአካባቢ ያለው እህት ወንድሞቻችን ስለሆነ በእኛም ቢደርስ ብለው አስበው ቢያስተካክሉ እና እንደኔ ቢያደርጉ ጥሩ ነው እላለሁ። ነጋዴዎች በበኩላቸው በአትክልትና ፍራፍሬ ምርት ሰፊ አቅርቦት መኖሩን ጠቅሰው በጥራጥሬ ምርቶች ላይ ግን እየታየ ያለው ዋጋ ጭማሪ ከአቅርቦት ችግር ጋር የተያያዘ መሆኑን ይናገራሉ። ምርቶችን ለረጅም ጊዜ ከዝነው የሚይዙ ነጋዴዎች መኖራቸውም ሌላኛው የዋጋ ጭማሪ ምክንያት መሆኑንም ያነሳሉ። ያው ችግር ስላለ ነው፣ ዞሮ ዞሮ መካዝን ላይ ምናምን የሚደበቁ ነገሮች ስላሉ ነው መሰል። ያው ብቻ አቅርቦቱም አነስተኛ ስለሆነ ይጨምራል።
እንጂ በዛ ብሎ አቅርቦቱ ቢቀርብ ኖሮ ያው የተወሰነ ይቀንሳል ዝም አማርጦ ይገዛል ማለት ነው። ዋጋው ቆንጆ ነው። አቅርቦት ማሁን አለ። ካሮት 40 ብር ነበር አሁን 20 ብር ነው። ሽንኩርት 55 ብር ነበር አሁን 20 22 እንሸጣለን። ማንኛውም ቀይ ወረደ ነው። ድንች 20 ብር ነበር አሁን 15 ብር 14 ብር ሁሉም ነገር ይወረደ ነው። ዝንጅብል 40 ብር ነበር 30 ብር። ቲባቲም ጎመን ቃሪያ ቀንሷል አሁን በጣም ማለት ነው። ለምን ግባት አለ አሁን የዙሪያው ምርት ስለላለ ማለት ነው። እሱ ግባት ስለላለ ስለማይከዘንም ቅናሽ ናቸው። ግን ነበርበሬ ነዘይት ጥራጥሬ ነገር የተመለከቱት በጣም ኦቨር ናቸው አሁን ማለት ነው። በአማራ ክልል ንግድና ገበያ ልማት ቢሮ የገበያ ቁጥጥር ዳይሬክተር የሆኑት አቶ አማራ ጌታቸው በተለይም አሁን ላይ በሀገሪቱ ካለው ሁኔታ ጋር ተያይዞ ምክንያታዊ ያልሆነ የዋጋ ጭማሪ እንዳይኖር ክትትል እየተደረገ መሆኑን ተናግረዋል። በህገወጥ የንግድ ተግባራት ውስጥ ተሰማርተው በተገኙ ነጋዴዎች ላይም እርምጃ እየተወሰደ መሆኑን ገልጸዋል። ሉናው ዘመቻ ወዲ ወደ 1635 መጋዘኖች እንዲፈተሹ አድርገን ይህም ተገቢ ያልሆነ ጭማሪ የጨመሩም አሉ የተወሰነባቸው። ለምሳሌ ወደ 25 ከንግድ ስራ ያገርናቸው አሉ። በዚህ ምክንያት ማለት ነው ወደ 29 ድርጅት የታሸገባቸው አሉ። ወደ 880 ማስጠንቀቂያ የተሰጣቸው አሉ። በዚህ ባጭር ሰዓት ውስጥ በመለኪያ መሳሪያም በማጭበርበር ወደ 687 ይዘን እንዲስተካከሉ ያደረግንበት ሁኔታ አለ። የንግዱ ማህበረሰብ አሁን ላይ በሀገሪቱ ያለውን ተጨባጭ ሁኔታ በመረዳት ህብረተሰቡ ለከፋ የኑሮ ጫና እንዳይጋለጥ ምክንያታዊ ያልሆነ የዋጋ ጭማሪ ባለማድረግ የበኩሉን እንዲወጣም መልእክታቸውን አስተላልፈዋል። የንግዱ ማህበረሰብ ቢያንስ አሁን ያለውን የሀገራዊ ሁኔታ ተጨባጭ ነገር ግምት ውስጥ በማስገባት ወገኑ ነው ዘመኑ ቤተሰቡ ነው ያለው ምንም ምክንያት የሌለው ዋጋ ጭማሪ ላለማድረግ ራሳቸውን ቢያዘጋጁና ትኩረት ሰጥተው ቢሰሩ ጥሩ ነው። ህብረተሰቡም ጥቆማዎችን በንቃት በመስጠት ህገወጥ የንግድ እንቅስቃሴን ለመከላከል የማይተካ ሚናውን እንዲወጣም ጥሪ ቀርቧል። ለኢቲቪ ይህነው ዋጋቸው ከባህር ዳር። የሃይማኖት ተቋማት ትውልድን በስነ ምግባር በሚያንጹና አንድነትን በሚያጠናክሩ ተግባራት ላይ አተኩሮ መስራት እንደሚጠበቅባቸው የአዲስ አበባ የሃይማኖት ተቋማት ጉባኤ አስገነዘበ። 10ኛ ጠቅላላ መደበኛ ጉባኤውን እያካሄደ የሚገኘው ጉባኤው በ2013 የእቅድ አፈጻጸምና የሂሳብ ኦዲት ሪፖርት እንደዚሁም የ2014 በጀት ዓመት እቅድ ላይ መክሯል። የአዲስ አበባና የጉራጌ አህጉረ ስብከት ሊቀ ጳጳስና የጉባኤ የቦርድ ሰብሳቢ ብፁዕ አቡነ መልከጼዴቅ የሃይማኖት ተቋማት ለኢትዮጵያ ሰላም በመስበክ መልእክቶችን በአደባባይ ጭምር ሲያስተላልፉ ስለመቆየታቸው ጠቅሰዋል። ሀገርም ማልማት ለመንግስት ብቻ የሚተው ባለመሆኑ ቤተ እምነቶች በአረንጓዴ አሻራ መርሃ ግብርና ሌሎችም የልማት ስራዎች ላይ በስፋት መሳተፋቸውን አውስተዋል። የሃይማኖት ተቋማቱ በቀጣይም አንድነትን በሚያጠናክሩና ትውልድን በስነ ምግባር በሚያንጹ ስራዎች ላይ ማተኮር ይጠበቅባቸዋል ሲሉ መልእክት አስተላልፈዋል። የበለጠ አንድነታችንን አጠንክረን ሰላማችንን ጠብቀን ትውልዱን በምግባር በሞራል ለማነጽ ሁላችንም አርአያ ሆነን ሊደረግ የሚገባው መልካም ነገር ሁሉ ደግሞ አስተዋጽኦ ማድረግ ይጠበቅብናል። የአዲስ አበባ ሰላምና ጸጥታ አስተዳደር ቢሮ ምክትል ኃላፊ ሊዲያ ግርማ ጉባኤው ኢትዮጵያ በአሸባሪ ህወሓት ተገዳ የገባችበት የህልውና ዘመቻ እንዲያከትም ከጸሎት እስከ አብሮነት ድጋፍ ሲያደርጉ ስለመቆየታቸው አንስተዋል። ለሀገር መከላከያና ለተፈናቀሉ ወገኖችም የሚያደርጉት ድጋፍ አጠናክረው እንዲቀጥሉ ማሳስበዋል። ከአሸባሪ ህወሓት ጁንታ የገጠመንን ሀገር የማተራመስና የማፍረስ ሴራን አስመልክቶ ለአሸባሪው የሚደረጉ ድብቅ ድጋፎችን በማምከን በማጋለጥ በሌላ በኩል ደግሞ ለሀገር መከላከያ ሰራዊቱና በጦርነቱ ለተፈናቀሉ የሚደረገውን ድጋፍ አጠናክራችሁ እንድትቀጥሉ የሃይማኖት አባቶችም ለሰራዊቱ ሲያደርጉት የቆዩትንም ድጋፍ አሁንም አጠናክረው እንዲቀጥሉም ጠይቀዋል። ኮልፌ ማህበረ ምእመናን ሰራዊቱን ግንባታ በሚመለከት ካላት ነገር ከመቶ ምናምን ሺህ ብር በላይ ነው ድጋፍ ያደረገችው ካላት በጀት ቆርሳ ማለት ነው እና ከክፍለ ከተማው ሰላምና ጸጥታ ቢሮ ጋር ከአራት ቀን ነው ከአምስት ቀን በፊት ስብሰባ አድርገናል እና እነሱም እቅዳቸውን ይሰሩ ስለነበር በዚህ ጉዳይ ላይ በሰፊው ለመስራት ከፍተኛ እቅድ ይዘዋል። ደግሞም ተነጋግረን ተነሳሽነቱ ኑሮ እየሰራንበት ጀምረናል ማለት ነው። ሰላም ሲኖር ብቻ ነው እኛ ልንኖር እንችለው። ግንባር ላይ ለሚወደቀው ወንድሞቻችን ልጆቻችን ምን እያደረግን ነው? በየመስጊዱ በግለሰብም ደረጃ በግላችንም እርዳታ እያሰባሰብን ልብስ ለሚፈልገው ልብስም ገንዘብም
አስተዋጽኦ ያደረግን ነው ያለነውና ይቀጥላል ደግሞ የግብረ ገብነት ትምህርት ትውልዱን በመልካም ስነ ምግባር ለማነጽ ከፍተኛ አስተዋጽኦ እንዳለው ገልጸው በቀጣይም በልዩ ትኩረት ሊሰራበት ይገባል ብለዋል የሃይማኖት አባቶችም መቄዶንያ የበጎ አድራጎት ማህበር የጀመረውን ዘመናዊ ህንጻ ግንባታ ለማጠናቀቅ የተባባሪዎችን ድጋፍ ተናክሮ እንዲቀጥል ጠየቀም። ህንጻው ሲጠናቀቅም ከ10000 በላይ ለሚሆኑ አረጋውያን አገልግሎት ይሰጣል ተብሎም ይጠበቃል። ዋለልኝ ሳምር መቄዶንያ የበጎ አድራጎት ማህበር ከተቋቋመ 10 አመታትን አስቆጥሯል። በአሁኑ ሰዓትም ከ7000 በላይ ለሚሆኑ አረጋውያንና ህሙማን የመጠለያ የምግብና የህክምና አገልግሎቶችን እየሰጠ ይገኛል። ዩንና ይህን አግሪግሎቱን በአግባቡ ለማስቀጠል የቦታ ወስነነት አለበት። በማህበሩ ያረጋውያን ተጠሪና ተረጂ የሆኑት ሳሙኤል ከበደም የቦታ ጥበት መኖሩን ነው የሚገልጹት። ይህን ሁሉ ህዝብ ሰብስቦ አብልቶ አጠጥቶ አልብሶ አስተኝቶ እንትን ማለት እጅግ በጣም የሚከብድ ነገር ነው። እጅግ በጣም የሚከብድ ነገር የሁላችሁም እንደምትገነዘቡት ከ7000 ሰው በላይ ነው ያለው እና አሁን ምንድነው ያረጋውያኖች አንዱ ትልቅ ችግር ስፔስ ነው። አሁን ተጣበው እንደምትተውት ተጣበው ነው ያሉት። ማህበሩ ያለበትን የቦታ ጥበት ለመቅረፍና ተጨማሪ በጎዳና ላይ ያሉ አረጋውያንን ለመደገፍ የሚያስችል ዘመናዊ ህንጻ ያስገነባ ይገኛል። እየተገነባ ያለው ህንጻም ሲጠናቀቅ ከ1200 በላይ አልጋዎች ያሉት ዘመናዊ ሆስፒታል ለ10000 አረጋውያን መኖሪያና ሌሎችም አገልግሎቶች እንደሚኖሩት የማህበሩ አስተባባሪ አቶ ቃለወልድ ገረመው ገልጸዋል። 5000 ሰው የሚዛን ዳራሽ 1200 ሰዎችን ደግሞ ተኝተው እንዲታከሙበት የሚያደርግ ዘመናዊ ሆስፒታል አለው እዚህ ውስጥ። እንደዚሁ 120 አካባቢ መኪና ማቆሚያ ፓርኪንግ ይሄንን አጠናቆ የሚይዝ ህንጻ ነው። ሌሎችም ጂምናዚየም አንዳንድ የወርክሾፕ ስራዎችን እዛው ውስጥ ላይ ለመስራት የታሰበው ቀጥ። በአሁኑ ጊዜ የህንጻው ግንባታ ከግማሽ በላይ የሚሆነው የተሰራ ሲሆን ማህበሩ ያለበትን ችግር ለማቃለል ግንባታው ሳይጠናቀቅ በአንደኛና ሁለተኛ ወለል ላይ አረጋውያን እየተገለገሉበት መሆኑንም በማህበሩ የሚዲያ ክፍል ኃላፊው አቶ ማሞ ታደሰ ተናግረዋል። ገና አሁን እንደምታዩ ግቢያችን ወደ 3 ግቢዎች አሉ ተጨናንቋል ሰዎች። እነዚህ 7000 አይደለም ይሄንን ህንጻ ኦሬዲ ፊኒሺንግ እንኳን ሳናረጋው አረጋውያኖች ያስገባን ነው በዋናነት ማለት ነው። በዋናነት የድርጅቱ አላማ ሰው መርዳት ነው። ጎዳና ላይ አንድም ሰው ባይኖር የቢኒያም አላማ ይሄን ነው። መቄዶንያም ይሄንንም ተኮር አድርጎ ነው የሚሰራው ማለት ነው። 15 ወለል ያለው ህንጻው ተጠናቆ የተሻለ አገልግሎት ለአረጋውያንና ለህሙማን መስጠት እንዲችልም ሁሉም ኢትዮጵያውያን ያይነት የገንዘብና የሞያ ገዛውን አጠናክሮ እንዲቀጥልም የማህበሩ አስተባባሪዎችና አገልጋዮች ጥሪ አቅርበዋል። መቄዶንያ እንደሚታወቀው ያለምንም የውጭ ፈንድ በአገር ውስጥ ነው የሚተዳደረውና አንደኛ ህብረተሰቡ እየመጣችሁ እንድትጎበኙ በዚህ አጋጣሚ መልእክት ያስተላልፈን። አድራሻችን አያት ጸበል መድኃኔዓለም ፊት ለፊት ነው የሚገኘው። ቤቶቻቸው መኪኖቻቸውን ንብረታቸውንም እዚህ መስጠት ይችላል። ዞሮ ዞሮ ለነዚህ ሰዎች ነው። መቄዶንያ እንግዲህ በዚህ 10 አመት ውስጥ ድጋፍ ከተደረገለት ምን ያህል እንደሚሰራ የሚያሳይ ትልቅ ተቋም ነው። ከምንም ነገር በላይ የሰው ፍቅር ነውና የሚፈልጉት መታችሁ ጎብኙዋቸው። በሙያ ማገዝ ይችላል። እዚህ ክሊኒክም አለ። የተለያዩ የስራ መስኮች ስላሉ በሙያ ያላችሁ መታችሁ አግዙ። የመቄዶንያ የበጎ አድራጎት ማህበር እያስገነባ ያለው ዘመናዊ ህንጻ የግንባታ ወጪው ከ1.4 ቢሊዮን ብር በላይ ይሆናል ተብሏል። በቀጣይ ዋና ዋና የዓለማችን ከተሞች የሚኖራቸውን አየር ትንበያ ሆናቴ ደግሞ ተከታተሉትና